ሰላም ሰላም እንዴት ናችሁ? ሁሉ ሰላም ነው ወይ? ስሜ ቲጂ ይባላል። ዛሬ ማሳያችሁ ቀለል ያለ የብስኩት አሰራር ነው። ለልጆች የሚሆን ለመክሰስ የሚሆንና ለረመዳን ጾም የሚሆን ብስኩት ነው። ቀለል ያለ በ15 ደቂቃ ውስጥ የሚደርስ ነው። ወደ አሰራሩ እንሂድ፣ ተከታተሉ። የሚያስፈልገን ኢንግሪዲየንቱ ኦል ፐርፐስ ፍላወር፣ ጨው፣ ቂቤ፣ ቤኪንግ ፓውደር፣ ጥቁር አዝሙድ፣ 3 እንቁላል፣ ስኳር፣ ሆል ሚልክ። መጀመሪያ ድራይ ኢንግሪዲየንቱን መደባለቅ፣ ከዛ ቀጥሎ ወተቱን መጨመር፣ ከወተቱ በኋላ ደግሞ 3ቱን እንቁላል እንጨምራለን። ቂቤው ሞቅ አድርገን እንጨምርበታለን። ለ5 ደቂቃ ያለ ማቋረጥ በደንብ አድርገን ለስለስ እስኪል ድረስ እናሸዋለን። እኔ ሳሻው ሊጡን ትንሽ ለስለስ ስላለብኝ ቀጠን ስላለብኝ ዱቄት ጨምሬበት ምፈልገው ያህል ውፍረት ድረስ አሸውት በደንብ አድርጌ። በመጨረሻ ላይ መክተፊያዬ ላይ ትንሽ ዱቄት ነሰነስኩኝና ሊጡን ለሁለት ቦታ ቆርጬ በመዳመጫ በጠርሙስ ዳጥኩት። በመጨረሻ ያንን የዳጥኩትን በምፈልገው አይነት ቅርጽ ቆራርጬ ዝርግ ሳህን ላይ ትንሽ ዱቄት በተን አድርጌ የቆራረጥኳቸውን እሱ ላይ አስቀመጥኩት። በመጨረሻ ወደ ስቶቬ ሄጄ ሃሂት አድርጌ ዘይቴን ጨምሬ የሚበቃኝን ያህል ዘይት ጨምሬ እስኪፈላ ጠበቅኩት። ዘይቱ መፍላቱን ካረጋገጥኩኝ በኋላ ቆራርጬ ያስቀመጥኳቸውን የብስኩት ሊጦች መጥበሻው ውስጥ ከተትኩኝ። መጥበሻው ውስጥ ከከተትኩት በኋላ መቅላቱን እያረጋገጥኩ እያየሁኝ መቅላት አለ መቅላቱን ቼክ እያረኩ ያልበሰለውን እያገለባበጥኩ ወደ በሰለው። ከዛ በኋላ መብሰሉን ሳረጋግጥ ቆንጆ ከለር ሲያመጣልኝ በሌላ ሰሃን አወጣሁት። ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ አድርጉልኝ። ስላያችሁልኝ አመሰግናለሁ።